ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ከአድማጮቻችን የቀረበ ጥያቄን የተመለከተ ይሆናል የዛሬው ጥያቄ እንዲላል ህዝቡ የአብዛኛው ህዝብ የፈጣሪ ህግ መስማት አይፈልግም ምንድነው ችግሩ የሚል ጥያቄ አለ ይህ ጥያቄ በእርግጥ የሁሉም ሰው ጥያቄ ነው ምክንያቱም የሰው ልጅ ከነበረበት ውጭ ሌላ አዲስ የሆነ መረጃ ሲሰማ ያንን መረጃ ተቀብሎ በተግባር ለማዋል ይከብደዋል ምክንያቱም ለእርሱ አዲስ ነገር ነው ወይም ቀደም ሲነገር በታሪክ የነበረው ለእርሱ የማይመለከተው አድርጎ ይወስደዋል ማለት ነው በእርግጥ በተማሪና በአስተማሪ ርዕዮተ ዓለም አስተማሪ የሆነ ሰው ሌላውን ሰው አዲስ መረጃ በመስጠት በዚያ መረጃ አይነት ያን ሰው ሊቀይር ይችላል ማለት ነው ያ የሚማር ሰው ደግሞ ያንን አዲስ መረጃ በሚያገኝበት ጊዜ ወይም በሚቀበልበት ጊዜ ሁለት ምርጫ ነው ያለው የመቀበልና ያለመቀበል ከተቀበለ ደግሞ በኋላ ደግሞ ያንን ለዚያ ለተሰጠው ወይም ለተማረው ሐሳብ ተገዥ ነው ማለት ነው ስለዚህ በአንድ በኩል ሌሎች ሰዎች መረጃ መስጠት ወይም አዲስ ትምህርት ማስተማር እጅ በጣም ከባድ ነው ማለት ነው ስለዚህ ያኛው ደግሞ ላለመቀበል ብዙ ጥረቶችን ያደርጋል ማለት ነው በዚህ ምክንያት የዓለም ፈጣሪ ነቢያት በነበሩበት ጊዜ ነቢያቶቹ በተለያየ ቦታ ፈጣሪ ስልካቸው ይሄዱ ነበር ነገር ግን በዚያ በሚሄዱበት ጊዜ ህዝቡ አይሰማቸውም እንደሞኝ ነው የሚያያቸው እናንተ ወደ ኋላ የቀራችሁ ሞኞች ወይም ባላገሮች ናችሁ ስለዚህ ይህንን የተፈጥሮ እውቀት ትተን ሌላ አዲስ መረጃ መቀበል የለብንም ስለዚህ ከእኛ ጋር ተቀላቀሉ ስለዚህ እናንተን ፈጣሪ ላከነ እንደዚህ ላከነ የምትሉትን ነገር ማቆም አለባችሁ አንሰማችሁም በማለት ለነቢያቶቹ መልስ ይሰጧቸው ነበር ማለት ነው ይህ እንግዲህ በነቢያት በነበሩበት ጊዜ ነው ዛሬ ነቢያት የሉንም ነገር ግን ነቢያቶች ጽፈውልን ያስቀመጡትን መረጃ እኛም እንጠቀምበታለን ማለት ነው ምክንያቱም እነዚህ የተጻፉት የነቢያት ቃላቶች ለነበረውም ላለውም ወደፊትም ለሚሆነው ወይም ለሚከሰተው ነገር በሙሉ በተግባር እንድናደርጋቸው ጽፈውን ሊያስቀመጡን መረጃዎች ናቸው ማለት ነው እንደሚታወቀው እነዚህ 24ቱ የአይሁዳን ቅዱሳት መጽሐፍት ትናንትም አሉ ዛሬም አሉ ነገም ይኖራሉ ማለት ነው ስለዚህ ከኛ ከሰው ልጆች ጋር አብረው በየቀኑ በየጊዜው የምናደርጋቸው ነገር እንዴት ማድረግ እንዳለብን የሚያስተምሩናቸው ማለት ነው ስለዚህ ቤተ መቅደሱ በነበረበት ጊዜ የዓለም ፈጣሪ ለነቢዩ ሕዝቅኤል ህዝቡን እንዲያስተምርና የፈጣሪ መልእክት እንዲያስተላልፍ በዓለም ፈጣሪ
ተጠየቀ ወይም ጥያቄ ቀረበለት ማለት ነው። ነቢዩ ግን ያው ማን ይሰማኛል? ንዙ አይሰማም፣ መስማትም አይፈልግም የፈጣሪን ቃል ያለ። ፈጣሪ ደግሞ ሎ ችግር የለም የሚሰማ ይሰማል፣ የማይሰማም አይሰማም። ነገር ግን አንተ ይህንን የፈጣሪን ቃል መናገር ግዴታ አለብህ። አንተ ከተናገርክ በኋላ እነሱ የመስማትም ያለመስማትም ምርጫቸው የነሱ ነው። አንተ ግን ይህንን መናገር አለብህ በማለት የዓለም ፈጣሪ እንደላከው ይነግረና ማለት ነው። እንግዲህ ይህንንም በመንተራስ እኛም ህዝቡ ባይሰማም በተግባር ማድረግ ባይፈልግም የፈጣሪን ቃል መናገር ግን ግዴታ አለብን ማለት ነው። የፈጣሪን ቃል የሚያውቅ በሙሉ ሌላው ሰው መረጃ መናገር አለበት ማለት ነው። ምክንያቱም ይህ የፈጣሪ ህግና ስርዓት በተግባር የሚደረግና የሚፈጸም ሲሆን ይህ ደግሞ ህይወትን የሚሰጥ ነው ማለት ነው። ህይወትን ሰጭ ስለሆነ ይህንን የማይናገር ሰው ደግሞ ራሱ ቅጣት እንደሚቀበል ነው እንግዲህ ህዝብ የምናየው። ይህንም እናያለን። እንዲህ ይላል ትንቢተ ሕዝቅኤል ምዕራፍ 3 ከቁጥር 4 ላይ ጀምረን እናነባለን ማለት ነው። እንዲህ ይላል ባዮመር ኤላይ ቤን አዳም ለህ ቦ ኤል ቤት እስራኤል በዲባርታ ቢድብረ አለህም ኪሎ ኤል አም እምቄ ሰፋ ወክብደ ላሾን አታ ሸልዋህ ኤል ቤት እስራኤል። የዓለም ፈጣሪ ለነቢዩ ሕዝቅኤል ምን ይለዋል? ሂድና ለእስራኤል ልጆች ይህንን መልእክት አነጋግራቸው ንገራቸው። ይህ የምትነግረው ደግሞ ሌላ ዓለም ህዝቦች እንዳላቸው ከባድ ቋንቋ ሳይሆን በሚገባቸው በራሳቸው የዕብራይስጥ ቋንቋ ንገራቸው በማለት ነው እንግዲህ የሚያስረዳው። ከዚህ ላይም ሌላ ነገር እንማራለን ማለት ነው። እንደሚታወቀው በዓለም ያሉት ቋንቋዎች በሙሉ የምልክት ቋንቋ ስለሆኑ ሌላ ሰው ለመረዳት እጅግ በጣም ይከብዳ ማለት ነው። ምክንያቱም እነዚህ ቋንቋዎች በሙሉ የተከሰቱት ወይ የተፈጠሩት የዓለም ህዝቦች እንዳይግባቡበት ስለሆነ በዚህ ቋንቋ በዓለም ህዝብ ቋንቋ በሚናገር ቢያስረዳቸው ህዝቡ ሊገባቸው አይችልም ማለት ነው። ምክንያቱም እነዚህ ቋንቋዎች ዋና ዓላማቸው የሰው ልጆች እንዳይግባቡበት ነው ማለት ነው። ይህ ማለት አማርኛ፣ ትግርኛ፣ ኦሮመኛ፣ እንግሊዝኛ እነዚህ በሙሉ የሰው ልጆች እንዲግባቡበት ሳይሆን እንዳይግባቡበት ሆነው የተፈጠሩ ናቸው ማለት ነው። እንደሚታወቀው በታሪክ በባቢሎን ግንብ ዘመን እነዚህ ቋንቋዎች የተከሰቱ ናቸው ማለት ነው። ከዚያን ጊዜ ጀምሮ እነዚህ የዓለም ህዝቦች ቋንቋዎች የምልክት ቋንቋዎች ናቸው። ስለዚህ እርስ በርስ አይግባቡባቸው ማለት ነው። ስለዚህ በእነዚህ ቋንቋ አይደለም የምትናገራቸው አንተ። አሁን ዛሬኛ በአማርኛ ብንለውም ያው የአማርኛ ተናጋሪ ይሁዶች ስላሉ ነው ማለት ነው። ምክንያቱም የዕብራይስጥን ቋንቋ አብዛኛው ህዝብ ስለረሳው እና ለብዙ ጊዜ ስላልተማረው ብዙ ሰው አያውቀው ማለት ነው። በዚህ ምክንያት ሌላ አማራጭ ስለሌለን በዚህ በአማርኛ ልንማር ተገደለ ማለት ነው። ቢያንስ እንኳን ወደ ዕብራይስጥ ቋንቋ እንዲመለሱና የዕብራይስጥን ዋና መሰረታዊ እንዲያውቁ ለማለት ነው። ስለዚህ ግን ነቢዩ እስራኤል ግን ዕብራይስጥ ቋንቋ በሚናገሩበት ጊዜ እና በእነሱ በቋንቋቸው በሚገባቸው ቋንቋ ንገራቸው። ስለዚህ አንተ የምትናገራቸው በዓለም ህዝቦች ቋንቋ ሳይሆን በራሳቸው ባደጉበት በተማሩበት የዕብራይስጥ ቋንቋ ነው በማለት ይነግረዋል ማለት ነው። እንዲህ ሎኤል አሚም ራቢም እምቄ ሳፋ ዝህብደ ላሾን አሸሎ ትሽማ
ድብረህም ኢምሎ አለህም ሸላክትካ እማ ይሽሙ ኤለኻ። ስለዚህ በሌላ ቋንቋ እንድትናገራቸው አይደምልከው፣ ያው በራሳቸው ቋንቋ ነው የሚለው። ወቤት እስራኤል ሎ ዮቡ ልሽማ ኤሌኻ ኪእናም ኦቢም ልሽማ ኤላይ ኪኮል ቤት እስራኤል ህዝከ መጻኽ ውክሸለብ ሄማ ይላል። የእስራኤል ልጆች በእርግጥ ይህን የፈጣሪን ቃል መስማት አይፈልጉም። እኔ የምላቸው መልህ መስፋት አይፈልጉም። ልባቸው የደነደነ ነው። ሁሎም ግን አንተ ይህንን ነገር መናገር አለብህ ይላል። እንግዲህ ከዚህ ላይ አንድ ሰው መስማት አልፈልግም እያለ እኛ ግዴታ መስማት አለብህ፣ የፈጣሪን ቃል ማወቅ አለብህ፣ መቀበል አለብህ ማለት ራሱ ይሄ በጣም ትልቅ ከባድ ነገር ነው ማለት ነው። የዓለም ፈጣሪ ግን ህዝቡን እንደማይሰማ እያወቀ ነቢዩን ራሱን ሂድና ነገራቸው ይላል ማለት ነው። እንግዲህ በዚህ የሆነ ነገር አለ ማለት ነው። ቀርታ ባሩክ አተ አዶናይ ኤሎሄኑ መለክ ሀኦላም ሸሃኮል ንህያ ቢድበሮ። ይማ እንግዲህ የዓለም ፈጣሪ ህዝቡን እንደማይሰማ ያውቃል። ነገር ግን ነቢዩ ሂዶ ለህዝቡ እንዲናገር ትእዛዝ አዘዘው ማለት ነው። ህዝቡ እንደማይሰማ እያወቀ ነቢዩን ለምን ላከው የሚለው ጥያቄ መከሰት አይቀርም ማለት ነው። ሁሉም ግን የዓለም ፈጣሪ ትእዛዝ ነው። እንግዲህ ያለ ፈጣሪ ነፃ ምርጫ ባለው ህዝብ ላይ አያስገድድም። ነገር ግን እውነትን እንዲሰሙ ነቢያቶችን ይልካል፣ ወይም የኦሪት መምህሮችን ይልካል። ህዝቡ ደግሞ አለመስማትም ከፈለገ ይችላል ማለት ነው። ፈጣሪ ራሱ አያስገድደውም። መጨረሻ ላይ ግን የሚጎደው ያ አልሰማም ያለው ሰው ብቻ ነው ማለት ነው። ስለዚህ የነቢይ ወይም የኦሪት አስተማሪ ዋናው ዓላማው መረጃውን እንዳለ መናገር ነው ለህዝቡ። ህዝቡ ተቀብሎ የማድረግና ያለማድረግ ደግሞ የነቢዩ ዋና ኃላፊነት አይደለም፣ ወይም የኦሪት መምህሩ ወይም መረጃ የሚሰጠው ክፍል ኃላፊነት አይደለም ማለት ነው። ኃላፊነቱ መናገር ብቻ ነው የፈጣሪን ቃል እንዳለ። ኦኬ፣ እንዲህ ይላል። በዮም ላይ ቤን አዳን እት ኮል ድብሬ ድባሪ አሸር አዳበር ኤልኻ ካህ ብልባቤካ ውብ ኦዝኔካ ሽማ። ያለ ፈጣሪ እንዲህ ይላል ነቢዩ ሕዝቅኤል፣ እኔ የምነግርህን በልብህ በጆሮህ ስማ እና ይህንን ለህዝቡ ተናገር ነው። ሎቦ በሌህ ቦ ኤል ሀጎላ אל בני עמך ודיברת עליהם ואמרת עליהם כה אמר אדוני אלוהים אם ישמעו ואם יחדלו. יעלמת עיילנה לבעוץ הגללות כסר הלעוץ שללות היהודואן ידינה הנה נקל נגרת שורן גדי בזנגזי נביוס כאלה נברו בבעילון מדרס לנברה חזום בזנגס לנברה אינדי נגרת שורן זלמנו. ይህን ቃል የሚሰሙ ጥሩ ነው የፈጣሪን ቃል፣ የማይሰሙ ደግሞ ይጠፋሉ ይላል። እንግዲህ ትንሽ ወደታ ዝቅ እያነባዋለው ምዕራፍ 3 ቁጥር 17 ላይ ቤን አዳም ጾፌ ነታትኻ ለቤት እስራኤል ለሻማታ ሚፒ ድባር ቢዛርታ ወታም ሚሜኒ
የዓለም ፈጣሪ ለነብዩ ምንድን ነው አላል? እኔ አንተን የእስራኤል ህዝብ እንድታስጠነቅቅ አዝዣለሁ። ይህንን ቃል ለህዝቡ በማስተላለፍ አስጠንቃቸው በማለት ለኳማን ነው። በኦምሪ ለራሻ ሞታ ሞት የኦሪትን ህግና ስርዓት ለማይቀበል ክፉ ሰው ሞትን ትሞታለህ ብለ ነገረው። ይህንን ቃል ሳትናገር ግን ብሎ ይዛሃርቶ ብሎ ድባርታ ለዚህ ራሻ ሚዳርኮ ሀርሻ ለሀዮቶ ሁ ራሻ ባቦኖ ዩማት በዳሞ ሚያደካ አባከሽ። ነገር ግን ይህንን የኦሪት ህግና ስርዓት እየተላላለፈ አንተ ሳትናገር ብትቀር ይህ ሰው ይህን ኃጢአት እየሰራ ቢሞት የዚያ ሰው ኃጢአት በአንተ ላይ ይሆናል ማለት ነው። ተጠያቂው አንተ ነህ። ለምን የፈጣሪን ህግና ስርዓት የኦሪት ህግና ስርዓት እየሻረ መሆኑን ሳትነግረው ብትቀር ማለት ነው። ስለዚህ የዚያን ሰው ደም ከአንተ ላይ ይፈልጋለሁ ማለት ነው። እንግዲህ ለኦሪት አስተማሪ ትልቅ ኃላፊነት አለ ማለት ነው። ይህንን የወደትን ቃል ሳትናገር ከቀረህ ያ ሰው በዚያው በሰር እየሰራ በዚያው ኃጢአቱ እየሰራ ከሞተ ተጠያቂው አንተ ነው። ነገር ግን ይላል ባታ አኪ ዘሃርታ ራሻ ብሎ ሻ ምርሽኦ ወሚዳርኮ ሀርሻ ሁ በአቦኖ ዩማት ባታ ኤት ናፍስኻ ይጻልታ ይላል። ነገር ግን አንተ ይህንን የወሬት ቃል እየተላለፈ አንተ ምትነው ሳይሰማ በዚያው ይህንን የወሬት ህግና ስርዓት እየተላለፈ ሰንበትን እየሻረ የማይፈቅዱ ምግቦችን እየበላ ከወራባ ሴት ጋር እየተኘ እነዚህ በሙሉ በወሬት ውስጥ ያሉትን ህጎችና ስርዓቶች እየሰራ አንተን አልሰማም ካለህ እና በዚያው ኃጢአቱ ከሞተ እሱ ያው በጥፋቱ ይቀጣል፣ አንተ ከዚያ ነፃ ትሆናለህ ለማለት ነው። ከዚህ ላይ ምንድነው የምንማረው? ይሁዲ የሆነ ኦሪትን የሚያውቅና የኦሪት ህግና ስርዓት የዓለም ፈጣሪ ለእስራኤል ልጆች የሰጠው ህግና ስርዓት የሰጠውን ህግና ስርዓት በደንብ አድርጎ የሚያውቅ ሌላውን ወንድሙን የማስተማር ግዴታ አለበት ማለት ነው። እያወቀ ካላስተማረ ግን አንተ ጻድቅ ነህ ችግር የለም ምንም ችግር የለውም እያለ ዝም ካለና ያ ሰው በዚያው በሰራው ኃጢአት እያለ ከሞተ ያ የኦሪት አስተማሪ ይቀጣ ማለት ነው። ለዚህ ነው በአይሁድ ህግና ስርዓት 147 እርግማኖች አሉ በኦሪት ውስጥ። እነዚህን ክፍሎች የሚያነባቸው የኦሪት አስተማሪ ነው ማለት ነው። ምክንያቱም እነዚህን የኦሪትን ህግና ስርዓት ለህዝቡ ባለመስተማሩ ምክንያት እነዚህ 147 እርግማኖች በዚያ ራብ ላይ ይሆናል ማለት ነው። በዚያ የኦሪት መምህር ላይ ይሆናል ማለት ነው። ምክንያቱም ህዝቡን አላስተማራቸውም። የሚያስተምርበት ደግሞ ምክንያት ምንድን ነው? ህዝቡ ብናገራቸው እሳ እኔን አይቀበሉኝም፣ እንደዚያ ደግሞ እነዚህን አትቀበሉ ብዬ ለመናገር ደግሞ እነሱ ጋር ደግሞ ያገሉኛል። ብዙ ሂሳቦች አሉ ይህን የማይናገርበት ማለት ነው። ነገር ግን እያወቀ ህዝቡ ኃጢአት እየሰራ የማይናገር ከሆነና የማያስተምር ከሆነ የህዝቡ ኃጢአት በሱ ላይ ሆና ማለት ነው። ይህ በታሪክም እንዳየነው አብዛኛው ጻድቃን የወሱ ሰዎች የተቀጡት ህዝባቸውን ባለማስተማራቸው ምክንያት ነው። እያወቁ ህዝቡ የኦሪት ህግና ስርዓት እየሻረ እያዩ ምንም ነገር ሳይናገሩ ስላለፉ በዚህ ምክንያት ያስቀጣ ማለት ነው። ስለዚህ ኦሪትን የሚያውቅ በሙሉ ለህዝቡ ማስተማር ግዴታ አለበት ማለት ነው። በተለይ ደግሞ ራብ የሆነ ወይም የኦሪት ትምህርት በማስተማር ላይ ያለ ሰው የኦሪት ህግና ስርዓት ፈጣሪ እንዳዘው አድርጎ ህዝቡን ካላስተማረ የህዝቡ ኃጢአት በሙሉ በእሱ ላይ ነው የሚሆን ማለት ነው። ልክ ህዝቡን እንደገደለ ስለሚቆጥ የህዝቡ ኃጢአት በዚያ ራብ የኦሪት ሰው የሆነ ማለት ነው። በዚህ ምክንያት እነዚያን እርግማኖች እንዲያነብ ይገደዳል ማለት ነው። ምክንያቱ ህዝቡ ያን እርግማኖች አያነብም። የሚሆነው እንግዲህ መምህሩ ወይም የኦሪት ኃላፊው የሚያስተምረው የኦሪት ህግና ስርዓት ለህዝቡ
ልክ ፈጣሪ እንዳርገው አርጎ ባለመስተማሩ ምክንያት ነው ማለት ነው። እንግዲህ ባጭሩ የዛሬ ጥያቄ እንመስላ እንግዲህ ልብ ያለው ልብ ይበል። በሚቀጥለው በተለያዩ የወር ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሮካሉና ይለላም አሜን ወአሜን።